አሁን ነዚህ በአጠቃላይ የስነጥበባዊ ለውጦች ናቸው ቤተክርስቲያን ላይ ምን አይነት አንድምታ አሳዩ ምን ፈጠሩ የሚለውን ነው ያየ ነው ዋናው ነገራችን ዶግማ ነው ዶግማ የሪፎርሜሽን በዶግማ ላይ ያለው አንድምታ በዶግማ ላይ ያለው ለውጥ ምን ይመስላል ነው የዶግማ ለውጥ በተለይ በካቶሊክ ቤተክርስቲያን ውስጥ የነበረው ያስተዳደር ቀውስ ጥግ አድርጎ መሰረታዊ የሃይማኖት ለውጥ ለማምጣት የፈለገው ዲያብሎስ በአምስቱ አዕማደ ምስጢር ላይ በማተኮር ፍጹም ለውጥ አስከተለ። ዋናው ነጥብ ይሄ ነው። ክህደቱ የቆየ ነው የመጣው ብዙ ፈላስፎች መንፈሳዊው ዓለም ለማተራማመስ ብዙ ጽንሰ ሐሳቦችን ለቤተክርስቲያን አስርገው አግብቶ ነበር። ፍሬ በሌለው ከንቱ ትምህርት እየተመሰጡ በአጋንንት ስድብ እነርሱ ተቸግረው ለየውሃን ምእመናን ሊያወርሱ ይሞክሩ ነበር። በዚህም መሰረት በተለይ በዮሐንስ ወንጌል በዕለት ሐሙስ የተሰጠንን በረከተ ሥጋ በረከተ ነፍስ ሥጋ ወደሙን ከአማናዊነት ወደ መታሰቢያነት ዝቅ በማድረግ የመዳንን ቁልፍ እነ ሉተር ከመጀመሪያ እንደተማሩት ፍልስፍና ከፍተው ጣሉት። የሉተር አስተሳሰብ በእንግሊዘኛው ኮንሰብስታንሴሽን የሚባለው ምን ማለት ነው? ራሱ ሉተር በገለጸው ሁኔታ እናስቀምጠው። በእንግሊዘኛው I like to call it the over, under, around and through view. Jesus Christ surrounding the element. He is spiritually present, but he is not in the element themselves. The element doesn't become the body and the blood of Christ. የዚህ የዶግማ ፍጹም ለውጥ ጥንትም በተጣማመው የካቶሊክ ቤተክርስቲያን ምስጢረ ሥጋዊ ዶግማ ላይ መሰረት ያደርግ እንጂ እዛው የተደበቀ ነገር ነበር። እንዲህ በገሃድ ጌታችን መድኃኒታችን ኢየሱስ ክርስቶስ በቁርባን ጊዜ በመንፈስ ነው እንጂ አማናዊ ሆኖ በቅዳሴው ሰዓት ህብስቱ ወደ አማናዊ ሥጋው ወይኑ ወደ አማናዊ ደም አይለወጥም፣ ይልቁንም ለመታሰቢያ ይደረጋል እንጂ ብሎ ሌላ ሃይማኖት ይፈጥራል ተብሎ አይገመትም። ካቶሊኮቹ የንስጥሮስን ይትባል ለወጥ አድርገው በአንድ አካል ሁለት ባህሪ ባይሉ ኖሮ ምናልባትም ሉተር ወደታች ወርዶ የወልድን ተዋህዶ የመለኮትንና የትብሲትን ባህሪ በምስጢረ ቁርባን ላይ ባላዘባረቀው ነበር። ይህን ዝብርቅርቅ ነው ኮንሰብስታንሴሽን እያሉ የሚጠሩት። ይህ መዘባረቅ ለምስጢረ ጥምቀቱም አልቀረለት። ስለዚህ አንድ የፕሮቴስታንት ቄስ ሲያጠምቅ በእውነት ሳይሆን ለመታሰቢያነት ነው። አንድም የፕሮቴስታንት ምእመን ሲጠመቅ የተጠመቀው ለመታሰቢያነት ነው። ቁርባኑም እንደዚህ ነው። እዚህ ላይ ልናስበው የሚያስፈልገው ቁርባኑም ጥምቀቱም ብቻ አይደለም፣ ሰባቱ ሥርዓተ ቤተክርስቲያንን ሙሉ ለሙሉ ነው የናዱት። ይሄን ልናስበው ያስፈልጋል። ብዙ ነገሮች ናቸው ያሉት፣ ይሄን ሁሉ ለመተንተን ጊዜ አይኖረን። አሁን የሉተር መንገድን እናያለን። መንገድ አለው ሉተር ራሱ ለዓለም ያወረሰው። ሉተር ከሃይማኖት ሰውነት ይልቅ የውቀት የፖለቲካ የተሳሰበ ተንኮል አባት ነው የሚለውስ ስም ይስማማዋል። እሱ ብቻ ሳይሆን ካልቪንም ሰው በሃይማኖት ወይም በመንፈሳዊነት ከመኖር ይልቅ በራሱ ማስተዋል እየተደገፈ ስሜታዊ ሰዎችን እያስተባበረ ዓለምን መረበሽ ይቻለ ይሆናል። ይህ በፖለቲካውም ተችሏል። ግን እንደ ሰለስቱ ምዕት ፍጹም የሆነ ድንጋጌን ለመደንገግ እጅግ መንፈሳዊነት ይጠይቃል። የነዚህ አባቶች ድንጋጌ መንፈሳዊ ስለሆነ ብዙ ሰዎችን አረጋግቷል። የነ ሉተር ግን ብዙ የተገነጣጠሉ ፕሮቴስታንት ቤተክርስቲያኖችን ፈጥሯል። ይህ ብቻ ምልክት ነው። እነ ሉተር የእግዚአብሔርን አሰራር በመቃወም የገዛ አኩይ ፈቃዳቸውን ለዓለም ያስተዋወቁ ፈላስፎች ናቸው። የሃይማኖት ሰውነታቸውን ብዙ አያሳምንም። አንደኛ የለዘብተኛ ቴዎሎጂ አባቶች ናቸው። ሁለተኛ ከቤተ ክርስቲያን አልፎ ጦሳቸው ለዓለም እስኪደርስ ከጀርመን የተነሳው አምባጓሮ ዓለምን ስለጠለቀለቀ በረጅም የሰው ልጅ ታሪክ ውስጥ የዘመን አብርሆትን የፈረንሳይ ነውጥን የጀርመን ናሽናል ሶሻሊስት ፓርቲ ናዚን ኮሎኒያሊዝምን የኮሚኒዝምን ፍልስፍና የዘመናዊ ምዕራባውያን ስልጣኔ ግሎባላይዜሽንን ጭምር ሰፍቶ የያዘ ፍልስፍናን የፈጠሩት። ግን በውስጡ እጅግ ከባድ ይሆን ግለኝነት፣ የባህል ስድነት፣
የተባባሰ የሃይማኖት ሴክቴሪያኒዝም የተባባሰ የፖለቲካ ሸር ጎሰኝነት እንዲስፋፋ አዲስ ምዕራባዊ ባህል የፈጠረው የነሉተር ፍልስፍና ነው። ፍሬውም ዓለምን ሰለጠነች በተባለችበት በዚህ 300 ዓመት ውስጥ አውሮፓ በዘግናኝ ጦርነት መመታቷ ሳይንስ ዓለምንም በመውረር የባርነት የግፍ ታሪክ በየሚዚሞቻቸው አስቀምጠዋል። በዚህም የአውሮፓ ጻናት ያንን ያዩ ባያቶቻቸው ታሪክ ተሸማቀው በብቸኝነት በጭንቀት ይሰቃያሉ። አዲሱ ትውልድ አይደገምም የሚል ጽሑፍ ያንጠለጠለባቸው ሚዚሞች ከነ ሂትለር ባሻገር የፍልስፍናውን ጠንሳሾች እነ ሉተርን ያጣቀሳሉ። በሁለተኛው ዓለም ጦርነት መጀመሪያ ኢትዮጵያ በጣሊያን የመርዝ ቦምብ ስትደበደብ ሊግ ኦፍ ኔሽን ላይ ያወገዘችው ይህንኑ መጻጉ የአውሮፓ መንፈስ ነው። ትልቁ ትንሹን የሚወርበት ዘመን ከመጣ የ2000 ዓመት የክርስትና ስልጣኔ እንዳይፈርስ በጌታችን በኢየሱስ ክርስቶስ ደም የተዘጋው የጸብ ዓለም እንደገና እንዳያንሰራራ ወደ ባርቤሪያን ዘመን እንዳንመለስ ያስፈራል አለች ኢትዮጵያ በዓለም መድረክ። እንዲህ ስትል የነ ሉተርን ደቀ መዛሙርት የጸብ ፈላስፎቹን እነ ኒቼን ሳይቀር በመንፈሳዊ ስልጣኔ ያሳፈረች በተዋህዶ የሰላም ጥራ ስር የነበረችው ያቺ ኢትዮጵያ ነች። ሉተር ጥሩ ሰው ነው ወይ? አሁን ሌላው ርዕሳችን ይሄ ነው። የማርቲን ሉተር ህይወት ጥሩ ነው ወይንስ አይደለም? የማርቲን ሉተርን ህይወት የሚጽፉ ሰዎች ሁሉ እየመረመሩት በሄዱ ቁጥር መደናገጣቸው አልቀረም። በፖለቲካው ሽሩድ መሆኑን በተለይ ወደ ፕሮቴስታንት ጎራ የገባውን ፊሊፕ ዘሂስ የሚባለው መስፍን ለማስደሰት በጋብቻ ላይ ጋብቻ መፍቀዱን ይህ ነገር የሙሽሪት እናት በግልጽ መውጣት አለበት ስላለች ዓለም እንዲያውቀው አድርጓል። ሁለተኛ ከገዳም አስኮብልሎ ባገባት ሴት ምክንያት እነዚህ ነገሮች ሁሉ የሉተር እውነተኛ ጥሩ ሰው ነው ወይ እንድንመረምር ያደርጋል። ፍሬውም ደግሞ ብዙ ጦርነትን ስለፈጠረ እውነት ጥሩ ሰው ነው ወይ እንድንል ያደርገናል። ይህ የፖለቲካ ሽሩድቲ ከፍ ብሎም እጅግ ዘግናኝ ግፍም አሰርቶታል። ብዙ የዋሆች ሉተር ለድሆች ለጭቁኖች የቆመ ነው፣ ስለዚህ ፓፓዎቹን ተቃውሞ ብለው ይከራከራሉ። እውነቱ ግን ከነ ስሙም ማጅስቴሪያን ሪፎርሜሽኒስት ነው፣ ለነገስታት የቆመ አብዮተኛ እንደማለት ነው። ገበሬዎቹንማ እርሱን አምነው በእርሱ ቅስቀሳ ከነገስታቱ ጋር ቢዋጉ ለመሳፍንቱ አግዞ አስጨፍጭፎ አጥፍቷቸዋል። የሮማን ፓፓዎች ለመቃወም ባለስልጣናት ላይ የተቀሰቀሰ አመጽ ወደ ጀርመን ነገስታት ወይም ባለስልጣናት ዞር ሲል በንዴት ተሞልቶ ምስኪኖቹን አስፈጅቷቸዋል። ይህም በራሱ ብዕር የተጻፈ ሀቅ ነው። ገበሬዎቹ በታረዱበት ምሽት ሉተር ካለ ርኅራኄ ወንጌልን ያልተቀበለ አሕዛብ መሪ እንኳን እነዚህን ገበሬዎች ቢገድላቸው አልቃወምም ብሎ ነገስታቱን አስደስቶ ህዝቡን ግን አስፈጅቷል። ሌሎች ግን እንደ ካልቪን አይነቶቹ ለገበሬዎቹ አግዘዋል። ይሄ ብዙ ታሪክ ያለው ነው። ሸር የተሞላው ፖለቲካ የፕሮቴስታንቶች ባህሪ ጠባይ እንዲሆንም ያደረገው እሱ ነው። ለምሳሌ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የነፍጠኛ ሃይማኖት ናት በማለት ቤተ ክርስቲያኒቱን በተቀረው ህዝብ የማስጠላ ዘመቻ የፖለቲካ ስልጣንን መከታ በማድረግ በቤተ ክርስቲያን ላይ ተጽዕኖ መፍጠር፣ ጎሰኝነት የማራገብ ሁኔታ ከነ ሉተር የተቀዳ ነው። ይህ የተጠና የነበረ ስልት ነው። የሚያስገርመው በ1994 ዓመተ ምህረት በሩዋንዳ የተፈጸመው የጎሳ የጅምላ ጭፍጨፋ የነ ሉተር ቅጥያ ነው። ብዙዎች የተሳተፉት የፕሮቴስታንቶች ፓስተሮች ወይም ደግሞ የሃይማኖት ሰዎች ስለነበሩ ይሄ የተጻፈ ነው። አሁን ወደ ሌላው ርዕስ እንሄዳለን። ሊብራል ቴዎሎጂ ሉተር የፈጠረው ሌላው ሊብራል ቴዎሎጂን ነው። ሉተር ከሰጠን ነገር ዋነኛው ለዘብተኛ የነገረ መለኮት ሙራን ነው። ስለዚህ በሀገራችን አባባል ተጠራጥሮ አጠራጣሪ ልንለው እንችላለን። እርሱ ራሱ ቅዱሳት መጻሕፍትን ቀንሶ ወይም ሌሎች
اندي تشو من قد كفتو بمالفو بزيش زمن بمقراب عالم يكزيافير كال مزبع بچونوال عروباوست اكزيافيران يميامنو اند عامرو بشتينيوش تاكوترو يالو بتونيتان يالو لنقرو ليبرال يمتلوان كال لمجم مريا يتتكاموت كاتيو الكوشناتشو زندروغن يلزب تنيا تيولوجي عراماجوش لسان يا بروتستانت سباكيوش تاباي هونوال يهنن مرا واغرا كايبي بتلي ود امريكا يداچو ستايو ين بدن بتايو تالاچو ينزي تطراطاري سباكيان مسرت كن راسو لوترنا نكالبن ناتشو وانا وانا مليا يالاچو يهن ياندندو كريستيان لياو يگبال نزيين باروي سياي كذا كاوي مراق علبت اندنيا مصحف قدوس يا اغزابير استنفاس سايون يسوچ حساب نو بلو ماستمر ሁለተኛ የቤተ ክርስቲያን ዶክትሪን በየጊዜው ከመፈጠር የሰው ልጅ ምርምር ጋር አነጻጽሮ ለሳይንሱ የማያመቸውን የመጽሐፍ ቅዱስ ሐሳብ መለወጥ ወይም ማስተካከል ወይም ማድበስበስ ሶስት ሚስትራቴ ቤተ ክርስቲያን የሚያምታታ ለፍልስፍና የሚያመች ወይም በሞራል ቫልዩ ብቻ የተወጠረ ወይም كمورال باريو غار بچيت اسمه ما تمرت ماستمار عرات تنيا حيمانو توجه هلو ده اقزيابير يادر سالو بلو مامن انا ماسامن يهي بكربو جزي لمسالي مسرايك ايان هلو حيمانو تككلنو بلو ان دايلي لي ما نزينو لو بي يابيات كرسيانو تشاچو سيقاب بزو ببيديو ستي عايتاج لما يتشلال لاجو عمس تنيا حاتياتن مكاد ويم امانيو چين لركوست مغفافات የቤተ ክርስቲያን መሪዎች አጸያፊ ኃጢአት በግልጽ መስራት ግብረ ሰዶምን በቤተ ክርስቲያን ውስጥ መፍቀድ ይህ አገልግሎቶችንም ያጠቃልላል። በአሁን ወቅት የመዕራቡ ዓለም ያሉ ሰባኪያን ራሳቸው በዚህ ችግር ውስጥ ተዘፍቀዋል። ሃይማኖትን ለዓለም ብልጽግና ለምድራዊ ተድላ ትርፍ ብቻ ማዋል ለምሳሌ ኛገርም ብልጽግና ምናምን ይያሉ የሚሉት የዚሁ ቅጥያ ነው። በዘመን አብርሆት የተጀመሩ ክህደቶችን ማበረታታት ፍልስፍናዎቹን በተግባር ማዋል ይሁሉ ብደት እግዚአብሔርን ከካዱ በ16ኛው መቶ ክፍለ ዘመን ጀምሮ ከተነሱ ፈላስፎች የተቀዳ ክህደት ነው። ለምሳሌ የጀርመን ፈላስፎች ሄግል፣ ስትራውስ እና ካርል ማርክስ እና ማኑኤል ካንት ለጆሮ የሚቀፍ ደግሞ የማይነገር ጽርፈት ተከትለው የዘንድሮቹ የመራቡ ዓለም ሰባኪያን የተቀደሰውን ይወንጌል አደባባይ በርኩሰት ሞልተውታል። ይህ ወደ አገራችን አልገባም ወይ ነው ጥያቄው። ዘግየት ብሎም ቢሆን ፈራታባ ያለ መምጣቱ አልቀረም። ዛሬ ብዙ መድረኮች ከነገረ እግዚአብሔር ይድቅ ስለሴቶች ውበት አለባበስ ስጋዊ ድሎት የሚሰበክባቸው መድረኮች ተበራክቷል። ልብ ብላችሁ ከሆነ የትኛውም የፕሮቴስታንት ሰባኪ ደፍሮ ስለሚስጥራተ ቤተክርስቲያን መድረክ ላይ አይናገርም። ይህ የለዘብተኛ ነገረ መለኮት ምሁራን ጠባይ ነው። ነገረ መስቀሉ እፊት ለፊታቸው ተስሎ ሳለ የነገረ ድህነቱ ምስጢር የሚነገርበት አውደ ምህረት ስለ ሴቶች ስቶኪንግ፣ ስለ መኪና አይነት፣ ስለ ሞራል በመስበክ የህዝቡን ጆሮ ይጠቀጥቁታል። ቢሆንም በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምሁራን ፊት ከነሉተር የተማሩትን የለዘብተኛ ትምርት ዘልቆ ለማስተማር አደገኛ ሁኔታ ይፈጠርባቸዋል። አንደኛ ቦፍ በረር የሰሙት ሚስጥር በህሊናቸው ስለተሳለ፣ ሁለተኛ ምንም ፕሮቴስት ወደ ፕሮቴስታንት ጎራ ይጉረፍ እንጂ ከቅድስት ቤተክርስቲያን ያፈለሱት ህዝብ በእውቀትም በጸጋም ከነርሱ ስለሚበልጥ ዋናውን ክደት ቢያስተምሩት ተመልሶ እንዳይጎርፍባቸው ወደ ቀደመው ቤተክርስቲያን እንዳይመለስ በሞራሉም በመናመኑም ትምርት እየሸነገሩ ማቆየቱን መርጠዋል። ግን ለአዲሱ ትውልድ ይሄንኑ ነገር ያስተማሩ ነው። አሁንም እናየው የሳቅ መንፈስ የመናመኑ መንፈስ ምናምን ሳር የሚበላበት ይሄ ሁሉ እንግዲህ ለሞራልም እንኳን አስደሳች አይደለም። የምዕራቡ ዓለም ታድሱ ድምሩ ጥይት ከሁሉ በላይ ቤተክርስቲያን መንፈሳዊ ዓላማዋን ስታለች። የቴዎሎጂ ትምህርት ቤቶች የፍልስፍና ሰዎች መቦረቂያ
عدر قالج لن لنجرو كقربو ميكاتولك بيتكريان بفلسفوتشو كمر يتكمر السلام هنا يا إيريليستوتشو فلسفة ورا توماس أكوينس مسكر سلزي فلسفة أستساسة يكبر عنا قطبين ورنم حيوانوتنا ريزن عبرو لسافة ستاقل بارواز دين يامتو سلاموتا بيجتاوستنا نيالن سو ايدياليستنو ماتيرياليستوشن بمكوم بتس عرالي سلاقوما سلالو تكزيه هير بزونا قروشن تاناقروال اهيم عند كريديت يازلتال يا أوروبا تادسو لعالم دستان لمنفسي عالم مدنا برن تقلو عالفوال منفسي عالم سي زبار رقدمو بس قايا يتدكم بتنقر هلو زبرقو قوتو توماس أكوينس كميتا وكبت تلقو لبيتا كتان ما يسمع محسا ترو تيوريجان لمون ترو فلاسفة مهون ياسفل لقال ولي تنها قرونه يعني على اسمع ما بيتن بزي ترو يبيتا كتان سو لمون منفسي بس قلوت ما تقاتلو ما ياسفل لقو إهن إهي يعني أمنتنو يبزو يتوبي أورتو ركسي تارو بيتا كتان أمنتنو سألوت سجدت نزيه ناتشو ورا منفسي اكزيب هيرون رميت يزوان مهيروت يلوتر تعدسو طرف لوتر بمبرك أسدنكتوت ودا منكوس النايقة باسو مهونو يتاوكال با عوغستنوس يا عوغستنوس تاكتين ابر يمارمين ابرو بسو سم بتا سرعو بيتا كريستيانوس يتيولي تمرتو يتوستنو يلوتر عاد عمز عمكنيات لفافز ادقويم اندليجنسي قدينو كروم كمتل باباوش مكاكل باباليو عصرينيا يفاتيكان كدوس بيتروس بيتا كريستيانو ለማሰራት በመላው አውሮፓ የሚገኙ ምዕመናን ገንዘብ እንዲያሰባስቡ ፈለገ ለዚህም የኢንተለጀንሲ መንገድ ጥሩ የገንዘብ ማሰባሰቢያ መሆኑን ስላመነ በመላው ዓለም ያሉ ምዕመናንን ለዚህ እንዲያዋጡ አደረገ በዚህ ወቅት ሉተር በውድንበርክ የቴዎሎጂ መምህር ነበር ከዚህ በተጨማሪም فريدريك بتبالي جيرمان مسفن بيتوست اندى نسها باتونو ياغلقل نبار يش بوتا ببولتيكاو قدعي تورو تدماج انت اندياغين عدر رقا بزوم ليلوش تاريخ ويشالو وزيوست لامقباتان جلم سلازيم زيت انا عمستون عنقصوش يالوتن النزجين بموتات يمجمريون تقومو جمر يش زيت انا عمست هقاقن عالمن بزيت انا degree እንድትዞር ያደረጋት ነው ማርቲን ሉተር ዋናው ዶግማ ወይም ደግሞ ዋናው መመሪያው ሶስቱ ሶላዎች ናቸው የሃይማኖት ብቻ ሳይሆን የሰው ልጅ ፈሪሃ እግዚአብሔር ላይ ያለውን ነገር ሁሉ ያሰገዱ ናቸው ብዙ ቀውስ ያስከተሉ ናቸው ስለዚህ የመጀመሪያውን ሶላ ፊዲ የሚለውን እንመለከታለን ሶላ ፊዲ ማለት በእምነት ብቻ መዳን ማለት ነው በእምነት ብቻ መዳን ያንቀጽ በካቶሊካውያን አስተምህሮ ስተት የተወለደ ክፉ ትምህርት ነው። ካቶሊኮች ስለ ኃጢአታቸው የሚያገኙት የምድር ቅጣት በጾም በስግደት ራስን በመቅጣት በመልኩስና የሚፈጸም ነው ብለው የሚያምኑ ምዕመናን አስተሳሰብ በዚህ ምክንያት ሉተር የክርስትና ስራን ፈጽሞ ከጽድቅና ከኮነኔ ከፍርድ ቀን መነጠል ነበረበት። አንድ ሰው በመንፈሳዊ ህይወት በኢትዮጵያ ቤተክርስቲያን መንኩስና እንደ ጸጋ ስጦታ እንጂ እንደ ቅጣት አይቆጠርም ጌታ እንደ ተናገረው ለዚህ ክብር የሚለዩ ለዚህ ክብር የታጩ ጃንደረባቸዋልና መጾም መጸለይ መስጋት ከክብር ወደ ክብር የሚያሸጋግር እንጂ ራስን ለመቅጣት ለመረት የሚከፈል ዋጋ አይደለም አባቶቻችን በነገረ ድህነት ውስጥ በጥምቀት የተወለደን እኛ በጸጋው መዳናችንን በግልጽ አስቀምጠውልናል ግን የጽድቅ ስራ መስራት ደግሞ ከዚህ የሚነጣጠል አይደለም ስራው ጾም ጸሎት ስግደት ምጽዋት ታቅቦ ኃጢያት በጸጋው ማደግ ናቸው ይልቅ ትልቁ የካቶሊክ ቤተክርስቲያን ስህተት የምንለው እነ ማርቲን ሉተር ይህንን ሁሉ ስራ በሚሰሩበት ጊዜ በለዘብተኝነት ማየቷ ነው እንግዲህ ጉዳዩ የተጀመረው በ1519 አካባቢ ነው መልስ የተሰጠው ግን በ1545 ወይም በ1563 ዓመተ ምህረት ነው ስለዚህ ይህ መዘግየት የካቶሊክ ቤተክርስቲያን ስህተት ነው ብዙ ጊዜ ቤተክርስቲያን ከቁም ነገር የማይገቡ በተለይም በመሆራ ያስተሳሰብ
منم معنم اللي كبلاش شوية شنن بلو يميت تات علون كسر كاسيو سينسو عندنا يجمع ريو شن زك سني استساسب يقطعين تران لا تبماسب عفات عن إرمجة كمستت تزاجينا بقت اللي تفاي ميشلون ببزوس هذا دقة قبرها لونكوان يم بقر عاك أملاي تدر سوالج يك كاتولك بيت كريستيان ستت مم يمن مارو ينن مم ماري الشالو بزوج بس تاتون دقنا راق من ياتم التوال رساتشن بمنت بيشامدان سلوانا ينن لوتر عدي سمرت ليلو كارتو كوان نومز عفكردوس حساب بمت آلاتو باساباتشو كاساباتشو ما يسمامو مزعفتن اسكما مكاوم در سوال لمسالي لوتر سوالا سكريبتشارا وين مزعفكردوس بيشابلو بلففم راسو مزعفكردوس استمرون سيندبت بنديت مكابل عالبن يانوسون جيلنا يا Paulus مركتن بشانو سيل تسامتوال ياكو مركت مرافولت كوتر اسرارات امنت على نيميل سراجني لو بنور منتك موال امنتو لادنشال يالا نلوترن سلمي تايكاشو ياكو بن مركت لوتوسوبات اندجالابانو سكامال درجاتروس ادرسواتوال يينيا يسنى ملوكوت ليكاونت بزي امنت بيشامدان حساب ساك بلو لمهونو لوتر يسيطان كتر سراتينيا يهوانان بلو يتأيوكونا ما نم حامانو تيالو يتصدق سرا عاسفل لقمي ميلسو بسرا بمي قلت او سراو ديابلو سني مسلال ويم ياغل اقلوال ديابلو سكو اكزيافيارن يهوكوال ينكت اكتمال يكزيافيارن سم حيالنت كماوكوم بلاي اندرسو يمين قطقط يلم كمدرغص يطفى لغزاهر سم سيطرى سل منم منم ديابلوس اغزاهرن بامنت بياوقوم سلاسل يللو كن ليدن عايشلم بحاطيات وسط يالو تسوچم كايمانو كديابلوس غار ماهبرتنيوش ناتشو يلال بتقلو يلوتر امنت بيچا مدال ارسول بيچا سيون ملاون اوروبا كايمانو توچ ادرغواچوال لوتر ياكوم ملكت قطتا يا باولوس ملكتني قاومال باينو اندهونهتو كونه حواريو قدوس باولوس مدان بامنت بيچا نو عالعالم علوطو يلقولم حواريو بملاو عالم ياستماربت بروما ادبابه يتسوابت بصلوت يتغابت سراو نو يا كريستوس تامانيو وتادر يادرغو قدوس باولوس سلتغارلو سيصف ሁለተኛው يا قرنطوس ملكت مئراف 6 قطر 1 جمرو عبرانم يسران يكزيابيهن الساقا بكنتو انده تكبدو دقمو نلالن يلنا يسرانم ماينا سيتانتن بكو ترارتلا كولو انده كزيابيهن عقل قيوش راساتشن ناماتن عالن ببزو مزنات بمكرا بشكر بشنكت بمكرا بواني بوكت بدكام انكرف بماتات بمتقوم بنسعنا بوكت بتقست بشرنت بمنفس كردوس قبزنت بليلو فكر بونات كحال بكزيابيهن حيل لك عيننا لقرا بهميون بصدق يتورقا بكبر بوردت بكفوري بملكاموري راساچنا متنالن بلو كريستيانياوي سراوچن بيچا سايون تروفاتوچن سايقر اسايتونال سراون بتملكته يقدس باولوس ملكت بيچا لمملكت سفي غزي سلمياسفلك يهننا الفوال حواريو سلمگرزنا سلالمگرز باستماربت منبابو رومي 4 لاي انغدي بسيق أباتاتشن يهونا أبراهام من أغنية إنه لعلن أبراهام بسرات أرقو بيهون يمين مكابتها لنا نقرقن بكزيافير زان دائر اللهم مسحاف من أغنية أبراهام مكزيافير نامنات أرقو مهونو تكوت ترلت يمتلون بمكوان سر يهيمانوت مسارت يهونون يسرق سرا كمساراتو نكاقلو ليتلو مكروان لوتر ساوك يهنن سرعو بايبالم لقل فلسفنا يهنن قدس أنباب كعلامة وليتو عالمين بسميت سلانة دا يبزو سويت طفات من جوانا مكنياتون بزي مقراف كودر عصر لي انديت تكودر اللات تقرزو سايد اللام سايقرز نونجي بلو يكقدمو يمقرز هق بكرستن نوست بوثان دليلو يلوكولم داقم بمولد يوم بوحانا بمنفس يمت امك يعدي سكيدان سرا يمي تكابت انجي عند لوتر فتصمو يعني كريستنا هك ويم سرا فتو يميلك كبت هيدا لسرا ما
أبراهام ما نأكله على بهجلبونا تمرتو تعوتاتون على صدرة شومن ويم على سبب برا شومن كذا مرتشم تلاي سبال بهيمانوس على تلاي يمن لجون سوا سبال بترارا وتو كترارا وتو وترارا وتو عند جارجو عنك تلاي بيلون على صرفن على صرفن تلاكم أصافاتن سلقيت حمام يميتركو قبر حمامات أبراهام باسابو يساك ناردو أورار لوثر ديلنا لوثر يفلاسفو تشوك أتشفن وتنجي انداباتو تشاكشن منفسي تمستو بيوستو يا أبراهام انسرا مايت عيسانو من أبهر بأمنات بيشامدان يتادس واننيا علاما ويم ممريانو مكنياتو ينا مارتي لوثر ويم يليلو تشو تهادس وايان كومنگر معاكل بمهونو سلزي لوثر يه دوغما يبيتي كريستياناتشو ودكاتم هنا برتاتن وبلو يتاروان ايه السويتان اقارون اهون بامنات بيتشا مدانان ايتانان اهون سولا سكريبتشارا يميبالو لوثر يه لوثر ليلا هولتين يوم مماريا نزي تكلا ساوش ناچو هايلن يه ساوش ناچو نزيين اندن ناچو اسفل لغا